የኢኖቬሽንና ቴክኖሎጂ ሚኒስቴርና የባህር ዳር ዩኒቨርሲቲ በሳይንስና ቴክኖሎጂ ዘርፍ በጋራ ለመስራት የሚያስችል የትብብር ሰነድ ተፈራረሙ። ስምምነቱ የምርምርና የፈጠራ ስራዎችን በማሳደግ ችግር ፈቺ ተቋማትን ለመፍጠር እንደሚያግዝም ታውቋል። አክሊሉ ምንተስኖት ተከታዩን ዘገባ አዘጋጅቷል። የኢኖቬሽንና ቴክኖሎጂ ሚኒስቴር ከባህር ዳር ዩኒቨርሲቲ ጋር በሳይንስና ቴክኖሎጂ ኢኖቬሽን ዘርፍ በትብብር ለመስራት የሚያስችል የመግባቢያ ሰነድ በዩኒቨርሲቲው ፕሬዝዳንት ጽህፈት ቤት ተፈራርመዋል። የትብብር ሰነዱን የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላና የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኝ በተገኙበት ተፈራርመዋል። ስምምነቱ በቀጣይ ችግሮችን በመፍታት ውጤታማ ስራ ለመስራት እንደሚያስችል ተስፋም ተጥሎበታል። የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ እንዳሉትም አስፈላጊውን ግብዓት በማሟላት በትብብር ለመስራት ትልቅ ጅማሮ መሆኑን አንስተዋል። እንደኛ አይነት ተቋምም የፖሊሲ ተቋም እንደመሆኑ መጠን የሚያወጣቸው ፖሊሲዎችና ስትራቴጂዎች ከእንደዚህ አይነት ከትምህርት ተቋማት ጋር አብሮ በቅንጅት መስራቱ አስፈላጊና የግድ ስለሚሆን ሁለቱ ሲጣመሩ፣ በጋራ ሲሰሩ፣ በጋራ ሀሳብ ሲያፈልቁ በርካታ ችግሮችን መፍታት የሚያስችላቸውን አቅም ይዘው ስለሚመጡ ከዛ አንጻር አስፈላጊውን ግብዓት በማምጣት ችግር ፈቺ የሆኑ ስራዎች እንዲሰሩ በማለም ይሄን የመጀመሪያ ፈርቀዳጅ የሆነ ስምምነት ከዩኒቨርሲቲው ጋር ማድረግ ስለቻልን ደስ ይለኛል። የምርምርና የፈጠራ ስራዎችን ለማሳደግ ብሎም በዘርፉ በሰው ኃይል ልማት ውጤታማ ለመሆን የሚያስችል ስምምነት መሆኑን ያነሱት ሚኒስትሩ ለተፈጻሚነቱ በትኩረት ይሰራልም ነው ያሉት። በኢኖቬሽን ዘርፍ፣ በዲጂታል ኢኮኖሚ ግንባታ፣ በሰው ሀብት ልማት፣ በስልጠና እና መሰል ጉዳዮች ላይ በርካታ ሊሰሩ የሚገባቸው ያልተሰሩ ስራዎች እንዳሉ ይሰማናል። ስለዚህ እነሱን እየለየን በጋራ ስራዎችን ለመስራት የስምምነት ፊርማ አስቀምጠናል። ይሄ ለእኛ ትልቅ ጉዳይ ነው። እንዳልኩት ሚኒስቴር መስሪያ ቤታችን በልዩ ትኩረት፣ እኛም አመራሩም በልዩ ኮሚትመንት በጥብቅ የምንከታተለውና ተፈጻሚነቱን የምንከታተለው ለውጤታማነት የምንሰራበት የምንተጋበት ጉዳይ ይሆናል። ባህር ዳር ዩኒቨርሲቲ የምርምር ተቋም እንደመሆኑ ችግር ፈች ስራዎችን ለመስራት የትብብር ሰነዱ ስንጠብቆ የነበረ ነው ያሉት የዩኒቨርሲቲው ፕሬዚዳንት፣ እውቀት መር የእድገት አቅጣጫን ለመከተል አጋዥ መሆኑን አንስተዋል። መካከለኛ ገቢ ያላት ሀገር እንዲሁ ልትመጣ አትችልም። በእውቀት ሊመራ ይገባል። በእውቀት መር ኢኮኖሚ ነው እዚያ ልንደርስ የምንችለው። ለዚህም ምርምር ያስፈልጋል። በጋራ ልንመራመር ያስፈልጋል። እንደ ሀገርና እንደ ሚኒስትሪ ማነቆ የሆኑ ችግሮችን የምርምር ርዕሶችን እየለያችሁ ከእናንተ ጋር ሆነን፣ ምክንያቱም የእናንተም የምርምር ዘርፍ እንዳላችሁ ስለምናምን እስከ ውጤት ድረስ ፕሮዳክት ዲቨሎፕመንት ድረስ መሄድ የምንችልበትና አዳዲስ ውጤቶችን ወደ ገበያው የምናስገባበት በጣም ስትራቴጂክ የሆነ ስምምነት እንደተፈራረምን ሁላችንም እንድንረዳ ፈልጋለሁ። ህብረተሰቡ ከምርምር ተቋማት ችግር ፈችና መፍትሄ አመላካች ስራዎችን ይጠብቃል ያሉት ዶክተር ፍሬው ከሚኒስቴር መስሪያ ቤቱ ጋር በጋራ ለመስራት መወሰናቸውም ፋይዳው ከፍ ያለ መሆኑን አስረድተዋል። ለአብነትም የሀገራችን የኢኮኖሚ ምሰሶ የሆነውን ግብርና ለማዘመን የትብብር ሰነዱ ጠቀሜታ አለው ነው ያሉት። እንግዲህ ኢትዮጵያ ወጣት ሀገር ናት ትባላለች። ያላት ህዝብ አብዛኛው ወጣት በመሆኑ ሴክተሩ ግብርና ሆኖ አብዛኛው ህዝብ ወጣት ከሆነ፣ ይሄ ግብርና ደግሞ ወጣቱን ሚስብ ካልሆነ መተላለፍ አለ ማለት ነው። በኢንዱስትሪው በተለየ ተአምር ካላደግን በስተቀር ይሄን ወጣት ስራ ልንፈጥርለት አንችልም። ይሄ ምን ማለት ነው? ግብርናን ማዘመንና ወጣቱ የሚመርጠው ስራ ማድረግ ይኖርብናል ማለት ነው። ለዚህ ደግሞ ኢኖቬሽን ኤንድ ቴክኖሎጂ በጣም ከፍተኛው ሚና ይጫወታል ብዬ አምናለሁኝ። በዚህ ረገድ አብረን ብዙ ስራዎችን እንደምንሰራ እንደ ማሳያ ነው ያነሳሁት እንጂ በጣም ብዙና ብዙ አብረን ልንሰራ እንደምንችል አምናለሁኝ።